سلام ديناتشو موسيقى ينات سيفونين زاري موسيقى لما كان مبر وينم موسيقى ستوديو لما كفت مياس فالغونين بيزي كيو نغروشن نما مرالن مجمعنا نتناقل كوت بزي فيديو موسيقى لما قناة بر وينم موسيقى ستوديو لما كفت مياس فلقونن مسرت هذي يونو نقولش نمن ما مارو كم مساعي أتريم دمو كم نقراتشو which يعلو إنسترومنتو تاس فلقوم سايحون كن بيزيك وينو مسرت هذي يونو نقولش نو يما قراتشو كان الزاوستم يما جمرا ونا وان نيا ونقر كمبيوتر نو يا كمبيوتر ديسكتوب وينو دمو لابتوب مونشال كوبريتينغ سيستم أنتار دمو ويندوزم ماكم مونشال بتشا وان نيا ونقر كمبيوتر سفلقونن بجات اللي لو ماني يوم كمبيوتر متقم ان شاء الله اني براسي موسيقى ما كانوا بر بقلي سيجمر ستقم ينبروا ديل ديسكتوب نبره كذا بالا يادكو يادكو يادوك سيد متقمو كمبيوتر غير يالو لذي يمجمراونا وانيو نغر كمبيوتر نو معناتنو ሁለተኛውና መሰረታዊ ነገር ኮምፒውተር ካለን እዛ ኮምፒውተር ላይ ሙዚቃዎችን ሪከርድ እናደርግበት ሚክስ እናደርግበት ኤዲት እናደርግበት ሶፍትዌር ያስፈልገናል ያ ሙዚክ ፕሮዳክሽን ሶፍትዌር ዳው ወይም ደግሞ ዲጂታል አውዲዮ ወርክስቴሽን በመባል ይታወቃል ብዙ አይነት ዲጂታል አውዲዮ ወርክስቴሽኖች አሉ ከነዛ ውስጥም ኪቤዝ ሎጂክ ፕሮ ኤክስ ኤፍል ስቱዲዮ ፕሮ ቱልስ እና ሌሎችም አሉ እኔ ፐርሰናሊ የምጠቀመው ኪቤዝ ነው በዚህ አጋጣሚ የኪቤዝ ኮምፕሊት ቱታል ከዚህ ፍሰረ ቸለቅ ያለው ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ያንን ገብታችሁ ማየት ትችላላችሁ ለዚህ ኮምፒውተርና ሶፍትዌር ካለን ምናልባት ከዚህ በኋላ የምነግራችሁ መሰረታዊ ነገሮች ማሟላት ካልቻለን በጀት ከሌለን በኮምፒውተራችንና በሶፍትዌር ውስጥ ተጠቅመን የራሳችንን ሙዚቃ መስራት እንችላለን ግዴታ እነዛ ቃዎች እስኪሟሉ ድረስ መጠበቅ የለብንም እኔም በአንድ ወቅት የሎጂክ ቃዎች ሳይኖሩኝ just ኮምፒውተር ብቻ በነበረኝ ሰዓት የኮምፒውተሩን ኪቦርድ እንደ ሙዚክ ኪቦርድ መጠቀም ሙዚቃዎችን ሰርቻለሁ ለዚህ ምናልባት ከዚህ በኋላ መነግራችሁን ኢንስትሩመንቶች የሌላችሁ ሰዎች ኮምፒውተራችሁንና ኮምፒውተር ላይ ጫናችሁ ሶፍትዌር መጠቀም ብቻ ሙዚቃ መስራት ትችላላችሁ ስለዚህ ዲጂታል አውዲዮ ወርክስቴሽኖች ላይ ይሄንን ኦፕሽን አስቀምጣውላችኋል ሶስተኛው መሰረታዊ ነገር ሚዲ ኪቦርድ ነው ይሄ ሚዲ ኪቦርድ የሚጠቅመን ለምንድን ነው ሶፍትዌራችን ውስጥ ያሉ ቨርቹዋል ኢንስትሩመንቶች አሉ ለምሳሌ ፒያኖ ድራም ቤዝ ጊታር ኢንስትሩመንቶች አሉ እነዛ ኢንስትሩመንቶች እንድንጫወት ይረዱናል ማለት ነው ስለዚህ ሚዲ ኪቦርድ አስፈላጊ ነው አራተኛውና መሰረታዊ ነገር ቮካል ሪከርድ ማድረግ መፈልግ ወይም ደግሞ የተለያዩ ኢንስትሩመንቶችን ሪከርድ ማድረግ መፈልግ ሪከርድ እናደርግበት ማይክ አስፈልገናል ብዙ ጊዜ ስቱዲዮ ውስጥ የምንጠቀመው የማይክሮፎን አይነት ኮንደንሰር ማይክሮፎን ይባላል ለዚህ ይሄን ኮንደንሰር ማይክሮፎን ሊኖረን ይገባል ማለት ነው ቮካልና የተለያዩ ኢንስትሩመንቶችን ሪከርድ ለማድረግ አምስተኛውና መሰረታዊው ነገር አውዲዮ ኢንተርፌስ ወይም ደግሞ ኤክስተርናል ሳውንድ ካርድ ይባላል ይሄ ዲቫይስ ምንድነው የሚያደርግልን ማይካችንን ወይም ደግሞ የተለያዩ ላይን ኢንፑታችንን ወደ ኮምፒውተራችን ኢንሰርት ለማድረግ እንጠቀማለን ያ ማለት ነው ከማይክ ወይም ደግሞ ከጊታር የሚወጣውን አናሎግ ሲግናል ወደ ዲጂታል ሲግናል ኮንቨርት አድርጎ ወደ ኮምፒውተራችን ያስገብልናል ማለት ነው ያ በዩኤስቢ ይገናኛል አንዳንዶች ደግሞ በተንደርቦልት ይገናኛሉ ብዙዎች አውዲዮ ኢንተርፌስ ዲቫይሶች ግን በብዛት ይገናኙት በዩኤስቢ ነው ስድስተኛውና መሰረታዊ ነገር ስቱዲዮ ሞኒተር ወይም ደግሞ ስፒከር ያስፈልገናል እነዚህ ስፒከሮች ለስቱዲዮ ተብሎ የተሰሩ ናቸው ለዚህ በጣም አሪፍ ኳሊቲ ያላቸው ሳውንዳቸውም በጣም ፍላት ነው ያ ማለት ኮምፒውተራችን ውስጥ ያሉትን ኢንስትሩመንቶች ምንም አይነት ከለር ሳይጨምርባቸው ነው አውትፑት የሚያደርገው ለዚህ ስቱዲዮ ሞኒተር ይገድ ያስፈልገናል ሰባተኛውና የመጨረሻው ብዬ አስቀምጥኩት ሄድፎን ነው ይሄ ሄድፎን ለምን ይጠቅመናል ለምሳሌ በማይክ ቮካል ሪከርድ ማድረግ ብንፈልግ ሳክስፎን ቦክስ ጊታር ሪከርድ ለማድረግ ብንፈልግ የምንሰማው ድምጽ ከሄድፎን መሆን ያለበት ምክንያቱም ከስፒከር እየሰማን ከሆነ ከስፒከር የወጣው ድምጽ ወደ ማይካችን በመግባት አላስፈላጊ ድምጽ አብሮ ሪከርድ ይደረጋል ማለት ነው ስለዚህ ሄድፎን ይግድ ያስፈልገናል ያው እንግዲህ በመግቢያ ላይ እንደተናገርኩት እነዚህ ሰባት ነገሮች ለስቱዲዮ የሚያስፈልጉ መሰረታዊ ነገሮች ናቸው ሌሎች ነገሮች ያስፈልጉ ማለት ሳይሆን መሰረታዊ ነገሮች እነዚህ የተቀጽቋቸው ሰባት ነገሮች ናቸው ዛሬ ቪዲዮ ይሄን ይመስላል በቀጣይ የምለቃቸው ኮንተንቶች እንዲደርሷችሁ ሰብስክራይብ አድርጉ ኖቲፊኬሽን ቤል ተጫኑ ኮሜንት ላይ ሐሳብ ጻፉልኝ ላይክ ሼር ማድረግ እንዳዘነጉ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ